አርስቱን ከሰማሁበት ቀን ጀምሮ ትንሽ አንዳንድ የኩራት ሪሰርቾች ተሰራ ነበር። ኩራት ላይ ማለት ነው። እርግጥ በጻፍኩት መጻፍ ላይም አንድ ሴክሽን ኩራት ላይ አለ። ይሄ የእንግሊዝኛው ኩራት ነው ባይ ዘ ወይ። የአማርኛው ኩራት ከባድ ነው፣ ምክንያቱም ከምግብም ይመሳሰላል። ኩራት አይሆንም ራት ምናምን ስለሚባል ማለት ነው። ግን በደንብ ከሪሰርች የተረዳሁት ነገር ምንድን ነው? ጥሩ ራት ይሆናል ኩራት ነው። ጥሩ ራት ተሰርቶ ስለሚገኝ፣ ተለፍቶ ስለሚገኝ፣ ተመርቶ ወደ ጠረጴዛ ስለሚመጣ ያንን አቺቭ ያደረገ ያሳካ ሰው የመኩራት መብት አለው። እና የኔ ርዕስ የሚሆነው ኩራታችንን እናምርት ነው በአዲሱ ዓመት። ስለዚህ በትክክልም እርቅን በማምረት መኩራት እንችላለን። እኛ የታረቅን በታሪካችን ያለውን ቆሻሻ በእርቅ የዘጋን ታላቅ ኢትዮጵያውያንን ብሎ መኩራት ይቻላል። በመጀመሪያ ከዛ በፊት ግን ያ ኩራት መመረት አለበት። ሰርተን በመበልጸግ ኢትዮጵያ ውስጥ ብዙ ሚሊዮነር የለም፣ ግን ብዙ መቶ ብር ያለው ሰው አለ፣ ሺ ብር ያለው ሰው አለ። እነዚህን ሺ ብሮች አንድ ላይ አምጥቶ ሺ ሼር ካምፓኒዎች በመፍጠር ከዚያ በኋላ እንጀራና ወተት እንቁላልና ስጋ ብርቅ መሆኑን የሚቀርበት አገር ስናረጋግጥ የዛሬ 3 ይሁን 5 ዓመት ያን ጊዜ መኩራት እንችላለን። ለምን? ምግባችንንና ትርፍን አምርተናልና ማለት ነው። በመነጋገር በመደማመጥ አብረን የምንሰራ ከጫፍ ጫፍ እንደ ልብ የምንሄድ ነፃነትን ካመረትን ያን ጊዜ መኩራት እንችላለን። ነፃ የነፃ ዜጎች አገር ነን ስንል ያኔ መኩራት እንችላለን። እያንዳንዳችን በመጀመሪያ በራሳችን ነፃ ሆነን ማለት ነው። እና እኔ አንድ የፖለቲካ ድርጅት አለኝ ማለት ላልሰማችሁ በዚህ አጋጣሚ ልንገራችሁ ብዬ ነው። እና ያው ጋዜጠኞች ውስጥ ጠይቁኝ አንዳንድ የፖለቲካም ፍልስፍናም ላይ አስተያየት ስለምሰጥ አንተ ዶክተር ነህ ምን አገባ ምን ፖለቲካ ድርጅት ብትወክል ነው ምናምን ሲሉኝ አለ እኮ ስላልሰማችሁ ነው የእኔ የፖለቲካ ፓርቲ የሉዓላዊ ግለሰቦች ነፃነት ንቅናቄ ወይም ሉግነን ይባላል ባጭሩ። ምን ማለት ነው ሲሉኝ እያንዳንዱ ግለሰብ ሉዓላዊ ነው። የመንግስት ትልቅ ስራ ይህንን የግለሰቦች ሉዓላዊነት መጠበቅ ነው። የተከበሩ ሰኞች ይሄ ስህተት ካለው እታረማለሁ። ሂዱና የወንጀለኛ መቅጫ ህጉን ብታነቡ፣ ህገ መንግስቱን ብታነቡ ፋንዳሜንታሎቹ እነዚህ ናቸው። ስኳር የትርፍ ጊዜ ስራ ነው ለመንግስት ነው የምንለው እኛ። ዋናው ስራ የእነሱ ስራ ነው። ስለዚህ እኔ ሉዓላዊ ግለሰብ ነኝ። ከዛ ሰዎች የት እንመዝገብ የት ነው ፓርቲው ይላሉ። ወዲያው ማለት ነው ራሳችሁ ጋር ነው፣ አንጎላችሁ ጋር ተመዝገቡ፣ ኩራታችሁን አምርቱ እንላለን መልሰን ማለት ነው። ስለዚህ የብልጽግና ሰርተን የምናገኘው ነገር ስለሆነ ሰርተን ስናገኝ ተቃራኒው ምንድን ነው ነው። በብዛት ግን እኛ ሀገር የሰፈነው ነገር ምንድን ነው? እኔ ሰሞኑን በሰራሁት ብቻ ሳይሆን ህይወቴ ሙሉ ባየሁት የኩራት ሪሰርች ሰርተን ባላገኘ ነው የመኩራት አባዜ በብዛት አለብን። ረጅም ስለሆንኩ እኮራለሁ ይላሉ። ማለት ርዝመትን አልሰራነውምና ብዙም የሚያኮራ ነገር አይመስለኝም። አጭር ስለሆንኩም አፍራለሁ ይላሉ አንዳንድ ሰዎች። ሴት ስለሆንኩ እኮራለሁም ይባላል አንዳንዴ። ሴትነትን ስላልሰራ ነው ማፈርም መኩራትም ያለብን ጉዳይ አይደለም። አንዳንዶች ደግሞ እኔ እናቴ እንደነገረችኝ ሀዲያ የሚባል ነኝ ብሔረሰብ በሀዲያነቴ እኮራለሁ ሲሉ ደግሞ አሉ። ስላልሰራሁት አልኮራምም አላፍርምም። በዶክተርነቴ እኮራለሁ። ይህን መጽሐፍ በመጻፌ እኮራለሁ። እዚህ ስብሰባ ላይ ባደረግኩት ንግግር ትንሽ አስደስቻችሁ ከሆነ እኮራለሁ። አናድጃችሁ ከሆነም እኮራለሁ። ማናደድም እኮ እንድታስቡ ስለሚያደርግ ጥሩ ነው። ግልጽ ነው። እና ባልሰራ ነው መኩራት የምናቆምበት አዲስ ዓመት እንዲመጣ እመኛለሁ። በሰራ ነው እጅግ አብዝተን የምንኮራበት እንዲሆንና ኩራታችንን የምናመርትበት እንዲሆን እንትንላለን። በመጨረሻ ያልተመረተ ኩራት ጉራ ነው። ባልተመረተ
ነገር መኩራት ሰርተን ባላገኘነው ነገር መኩራት ትክክለኛ የኢትዮጵያ ቃል ለዛ ጉራ ነው። ጉራ ደግሞ ጉራ ነው ራት ማይሆነው ግልጽ ነው። እንደውም ራት ያጠፋል ጉራ እና የነን ነው የልጆቻችን ኢትዮጵያ የሚባል አንድ የሬዲዮ ፕሮግራም አለ። ለምንድን ነው የልጆቻችን ኢትዮጵያ ያልነው ፕሮግራሙን ሲባል ያሁኗ ኢትዮጵያ ያባቶቻችን ኢትዮጵያ ናት። በገባቸው መጠን የሰሯት በገባቸው ትክክል ነገር ኮሬክት አክሽን በመሰላቸው ስተት ሚስ አክሽን ሊሰሩት ሲገባ ባልሰሩት ስራ ኢን አክሽን የተፈጠረ ሀገር ነው። ወደኋላ ሄደን ከነሱ ጋር መነጋገር አንችልም። ኢት ኢዝ ዴድ። ምንድነው የምንችለው? ቢያንስ እነሱ የሰሩት ነገር ብዙ ጥሩ ሸጋው ስለበዛ ነው አገር የሚባል ነገር የኖረን። ስለዚህ እሱን እንቀበልና የኛ ልጆች እንዳይጠይቁን የሚያደርግ ቆንጆ አገር ከዛሬ ጀምሮ መስራት ነው። አገር መስራት ሉዓላዊ ግለሰብ መሆንን ይጠይቃል። ግን በሌላ አነጋገር አንድ ጊዜ ከዳንኤል ክብረት ጋር አንድ ስልጠና አብረን ሰራንና እሱ ትንሽ ነገር ሲል ሰማውና ከዛ ወስጄ ትንሽ አሰፋዋት። ያው ኮፒራይት ማክበር ስላለብኝ ምንድነው እሱ ኢትዮጵያ ምንድነው የሚለውን ያስረዳ ነበር። ብዙ ሰው ያ ኢትዮጵያን ወዳለው ይላል፣ ከዛ ቤት ሄዶ ሰራተኛውን ይገርፋል። ኢትዮጵያን ወዳለው እንልና ስራ ቦታ ሄደን ሜቢ እናጭበረብራል። ስለዚህ ለእያንዳንዱ ሰው ኢትዮጵያ ስራው ነው ብንልስ የሚል ሐሳብ ዴቨሎፕ አረግን ማለት። ስለዚህ ለአንድ ሊስትሮ ኢትዮጵያ ጫማው ቢሆንስ? ቆንጆ አርጎ ጫማ ሲጠርግና ክላያንቱን አስደስቶ ብሩን ሲቀበል ኢትዮጵያን አጸደዋት ቢልስ ምን አለበት? ለአንድ መዝገብ ቤት ሰራተኛ መስሪያ ቤት ላለ መዝገቡን በተሰጠው የስራ ዲስክሪፕሽን መሰረት ወርቅ አድርጎ መስራት ኢትዮጵያው ቢሆንስ? ኢትዮጵያን በመዝገብ በደንብ አስቀመጥኳት ይበል፣ መዝገብ የሰወረለት ደግሞ ኢትዮጵያን ሰወርኳት ብሎ ይሳቀቅ። ለአንድ ዳኛም በተቀመጠው ህግ መሰረት ቆንጆ ፍትህ በፈረደለት ዛሬ ለኢትዮጵያ ፈረድኩላት ይበል። ለታክሲ ሾፌርም 12 ሰው በደንብ ሲያስተናግድ ኢትዮጵያን ትራንስፖርት ሳረጋት ዋልኩ ይበል ዛሬ። ለነጋዴውም እንደዛው፣ ለሰባኪውም እንደዛው፣ ለአስታራቂዎችም ምርጥ እርቅ። አንድ ሰው አስታርቃችሁ ስትውሉ ኢትዮጵያን ዛሬ አስታረቅኳት ብላችሁ መደሰት ነው። ለጋዜጠኛውም፣ ለሂስቶሪያኑም፣ ለሁሉም ማለት ነው። ስለዚህ በጣም ቀላል ነው። ፕራክቲካሊ የራሳችንን ስራ ልክ የሆነውን ስራ በትክክል ለራሳችን ብለን ወርቅ አድርገን ሰርተን የዋልን ቀን ኢትዮጵያን ሰራናት ካልን በቂ ነው። ስለዚህ ድሮ ኢትዮጵያን እንቃኛት ሚል ነበር ፕሮግራሙ የሬዲዮ የቲቪው። አሁን ኢትዮጵያን እንሳላት ወደሚል እንሸጋገር። በጣም ነው የማመሰግነው።